ጤና ይስጥልን እንዴት ናችሁ የተወደዳችሁ ተመልካቾቼ ሰላም ናችሁ ወይ እንዴት ሰነበታችሁ ሁሉ አዳር ተጀምሯል ዛሬ እንደተለመደው እናንተን ይዤ ወደ አንድ ቦታ መጥቻለሁ ዛሬ የሚገኘው ከበስተጀርባዬ ለማየት እንደምትችሉት በሐረር ከተማ ነው ሐረር እንግዲህ በጣም ጥንታዊ ከተማ ነች በ7ኛው ክፍለ ዘመን ነው የተቋቋመችው እንግዲህ በጣም ብዙ ባህል ብዙ ታሪክ ብዙ ነገር እናያለን ብዬ አስባለሁኝ ሁሉ አዳሬን ማደርገው በሐረር ውስጥ እንግዲህ ብዙዎቻችን የምናውቀው የጀጎል ግንብ ይገኛል የጀጎል ግንብ ውስጥ ከሚኖሩ አንድ እናት ጋር ይሆናል ማለት ነው በጣም ደስ የሚል ቆይታ እንደሚኖረኝ ተስፋ አደርጋለሁ እኔ በጣም ለመሄድ ጓጉቻለሁ ስለዚህ ኑ እንሂድ ሁሉ አዳራችን ተጀምሯል አብረን እንቆይ ባባለው ሰው ባጃጅ በጣም ይበዛል በጣም ደስ ይላል ትንሽ ግርግር አለ የመጣንበትም ቀን ሊሆን ይችላል 1551 1559 ነው ግንቡ የተሰራው በዋናነት ግን ሐረር የቱሪስት ከተማ ነች ጀጎል ደግሞ የቱሪስት ከተማ እንድትሆን ካደረጓት ምክንያቶች መካከል ዋነኛዋ ነች በጣም ነው የሚያምረው እሺ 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 ማለት እሺ ሐረር እንግዲህ ምናልባትም በጣም በትንሽ ቦታ ላይ በርካታ መስህቦች ያሉባት ቦታ መሆኗ ለየት ያደርጋታል ሁሉ አዳሬን የማደርግበት ቦታ ደርሻለሁኝ መግቢያው የአረብ መስጊድ ተብሎ ከሚጠራው ቦታ ትንሽ ወረድ ብሎ ነው ብለውኛል ወይዘሮ ፈቲያ ስልክ እንደውላቸዋለን ጠጋ በሉ ወደ እኔ ትንሽ እንዳይጠፋኝ ብዬ ነው መስጊዱ ጋር ደርሻለሁ። ያው መስጊዱ አካባቢ ነው። መስጊዱ ጋር ነው? መስጊዱ። እንዴት ናችሁ? እየለመር ነው ደስ ይላል አየሩ በጣም ደስ ይላል ግን የምንገኘው እንግዲህ ለተመልካቾችም እየነገርኳቸው ነበር ጀጎል ግንብ ውስጥ ነው እንዴት ነው ጀጎል ግንብ ውስጥ ኑሮ አለ በጣም ደስ ይላል ደስ ይላል በጣም ደስ ይላል ሐረር የሰላም ሀገር የሰላም ሀገር የፍቅር ሀገር እንግዳ ተቀባይ ናት ሐረር በጣም በጣም አይተናል በመጣንበት በመንገዳችን በሙሉ እንኳን ደህና መጣችሁ እናም ደስ ብሎናል ነው እያሉ ነው የነበረውና በጣም ደስ ይላል በደንብ አየሽ እኔ እንግዲህ ውሎ አዳሬን ከእናንተ ጋር ላደርግ ነው የመጣሁት እንዴት ነው ማደር ያለ ሐረር እንግዳ ተቀባይ ነው ተቀባይ ሰፈራችን ቅርብ ነው በሙሉ ድንጋይ ነው አዎ ድንጋይ ነው ሐረር ከተማ ሁሉም ድንጋይ ነው ድንጋይ ነው ድንጋይ አለ ማለት ነው እዚህ አካባቢ አዎ በድሮ ጊዜ ስለዚህ ጥንት እንደተሰሩ ድንጋዮች እንደዛ ነው ያሉት ቤቶቹ ሰላም አለይኩም ጋሮ ሰላም ለዚህ ቤት እንዴት ናችሁ ሰላም ናችሁ ላይ ቁጭ በል እሺ በጣም ነው የሚያምረው ቤቱ ያምራል በጣም ቆንጆ ነው በቃ ቆንጆ ማሻአላ በጣም ነው የሚያምረው እነዚህ የተሰቃቀሉት ራሱ ጌጣጌጦቹ በጣም ያምራሉ ይሄ ሰጋ ወስከምባ ይባላል ወስከምባ በጣም ነው ራስሽ ነው የምትሰሪው እኛም እንሰራለን ይሄ ሳህነ ሰጋሪ ይባላል ባህል ነው ባህል ነው ባህል ይባላል ምንድነው አገልግሎቱ ሊያው ክፈቺ ምን ችግር የለም ጌጥ ነው በቃ ይሄኛው ምንም ትርጉም የለም ጌጥ ብቻ ጌጥ ነው ይሰቀላል ግን በጣም ነው የሚያምረው 3 3 ነው የሚሰቀለው 3 3 ነው በጣም ነው የሚያምረው ያው እንደዚህ አሃ ትልቅ መካከለኛና ትንሽ ተደረገ ይሄ ቀዲም ይባላል
ይሄኛው መሶብ ይባላል። ይዝማሌ ኩሉ አለሌ ሰድቆ አለሌ ሰድቆ። አሁን እቺኛው አሁን ስንት ትሸጣለች? 3000 3000 ሁለቱ ነው ብቻው አይደለች? አይ አንድ ላይ ነው የሚሸጣው? አንድ ላይ ነው። መለየት አይቻልም? እቺ ለብቻ ለእግዚአብሔርስ? አይቻልም። ሁለቱ ነው ደንቡ ነው። አንዱ ማስቲካ አንዱ ኢጣን ይገበበታል። ስለዚህ አሁን ይሄ 3 ስንት ይሸጣል? 3000 ነው አሁን። 3000 በጣም ወጥ ነው። ለምን ተወደደ? አሰቃቀሉም እንደዚህም ያ እንደዚህ ይሄዳል። ሲፈልግም እንደዚህም ያደርጋል። ውበት ግን አለው በጣም። አዎ ውበት በጣም አለው። ውበት አለው በጣም። ይሄ ጉፍተሙዳ ይባላል። ለልጅታ ሰርግ ላይ ማክሰኞ ቀን ጉፍታ ያደርጉላታል። ጉፍታ ማለት ያው እንደዛ እንደዛ ሳያደርጉላት በዚህ ውስጥ ነው ጉፍታው የሚቀመጠው። ማበጠራ፣ ጉፍታ፣ ሁሉም ነገር እዚህ ይቀመጣል። የሰርጉ ቀን እንደ ሳምሶናይት። በሀገራችንም የመጀመሪያው የእደ ጥበብ ኮሌጅ እዚህ ነው አይደል የሚገኘው? ምንድን ነው የሚባለው? ጀጉሌ እና አቢዳ አቢዳ አንድ ሁለት አመት ሶስት አመት ነው አሁን ነው የተከፈተ። አያቢዳ አቢዳ እኛ 25 አመት ነው። ራምቦ ሃውስ ራምቦ ሃውስ የሌለ ባህል እቃ የለ እኛ ጋር ሁሉም ነገር እነሱ ሁሉ ነገር አለ ራምቦ ሃውስ። ስለዚህ ታስተምራላችሁ? አዎ ይሸጣሉ፣ ይሸጣለንም። በደንብ የታጠነ ውሃ ነው። ደስ ይላል፣ ጣዕሙ ደስ ይላል። ሁሉም ነገር ይሸከማል። አየነው እኮ አቅር ቡና ገለባው ሀሸራ ይባላል። ያ ቅጠሉ ቁጢ ይባላል። ያኛው ፍሬ ቡና ነው። ስለዚህ በሶስት መንገድ ይባላል። ሶስቱም ተፈላጊ ያላገባችን ሽንሽን ትለብሰዋለች። በድሮ ይሄ ነው። አሁን ነው ፋሽን የተቀየረው እንጂ የድሮ ሽንሽን ነው የሚለሰሰው። እዚህ ማለት አመጣልሻለሁ እንደኔ ትለብሻለሽ ይሆነኛል። አዎ ይሆናል። ነደበዴራ ይባላል። የድሮ ሰዎች ቁም ሳጥናቸው ነው። እናቴ ልብስ ነው። አላሁመ ረሂም ያምራል በጣም። ለሁሉም እኩል ነው። ምንም ሳይዙ ምንም እኩል ነው። ሱሪ ምሰጥሻለሁ እንደዛ። ፈቲያ ይሄ ነገር እምቢ አለኝ እኮ እና ይነግርሻለሁ። በሚካ ነው የሚገባው። አልገባለኝ እኮ ሚካ እሰጥሻለሁ። በጣም እግሩ ጠባብ ነው። እንቺ አሁን ሚካ እግርሽም አንድ ይሁን። አሃ ላስቲክ አርጊ። በዚህ ግን መጀመር በቀኝ። እሺ እንደዛ ነው የሚገባው። እኔ እኮ ታገላለሁ እምቢ ብሎኝ። በሚካ ነው የሚገባው። ስለዚህ ሁላችሁም እንደዚህ ነው ያደርጋችሁ? እንደዚህ ነው። ራሱን በጥንቃቄ ይሄ ይላል። በቃ እንደዛ እንደዚህ። አዎ ያ ያ ጥብቅ እንዲል ተፈልጎ ነው። አዎ ያ ደንቡ ነው። ደንቡ ነው። ውይ በጣም ቆንጆ ነው። ስለዚህ ከዛ ላስቲኩ ማውጣት ነው። ሚካ ነው የሚባለው። ሚካ እንለዋለን እናንተ ላስቲክ። ላስቲክ ቀጭን ትመስላለሽ እንጂ ወፍራም ቀጭን አይደለም። ታሪኳ የሀረር ስፌት ያው ላሳይሽ። እሺ ያው በሶስት አይነት ነው በሶስት አምስት አይነት ነው የምሰራ። አምስት አይነት ይሄ ፈትሊሞት ይባላል። አገርገራ ማለት አባ ፋጡማ መስራት ያለች አገርገራ። የድሮ የእውነተኛ የሀረሪ ሰፌት ይሄ ነው። ይሄ ከኋላ የመጣ ነው። በክር የሚሰራ በክር መጣው እንጂ ወትሮ የሚሰራው ይሄ ዋናው ይሄ ነው። አባ ፋጡማ መስራት ያለች። ስለዚህ እሳቸው የሚሰሩትም አለ። አዎ ከሎልታ ነው። ሳዳ ኮፊያ። አዎ ቆባ። አሚራ የምትሰራውም ፈትሊሞት የእነሱ አንድ አይነት ነው።
صحن صغاري يبالال يا سلازي ثلاث عينات مرفي امست وصا من دزا امست عينات تسرالج اهون باله ثلاث عينات ازاو لاينو ديزاينو مي متالش اه بقى ده هون هي مسرات كفلكم يا دزي يا يوم يا يوم يتقطر هي يتقطر اه يتقطر يا يهون هون بقى لمد يالو سو كهون انا منجي አይችለው ማ አያይሽ ነው አያይሽ ነው ተተበላሽ እስተካከለሽ እስተካከለሽ ግሬሽ ስለዚህ በደንብ ደፈር ልበል አው ማሳ ዘሩ ተማጅናማ ገዛኔ ባህማሳ ዘሩ ተማጅናማ ላፉጨናቴው አርገብጋኔ زيتي فرا بخوزا جلين زرخو زاجلين زرخو علاش الله عجلش مالي كله ألا نسدقو ألا نسدقو ياشلني عالم باخو زاجلين زرقو ياشلني عالم باخو زاجلين زرقو عروزو هجي بين دم زيواتي قرزي ووان زبورة دابرتو خانقون تزي عروزو هجي بين دم زيواتي قرزي ነጭን ደም ቀይ በኋላ ነጭ ለቀይ በኋላ ነጭ ነው ሰራች ያ እንደም ጎበዝ ነው ማህበር ናቸው እነሱ በማህበር ራምቦ ሃውስ ይባላል ራምቦ ሃውስ ነው ይሸጣሉ ይሰፋሉ ይገዛሉ ሶስቱ ጥሩ እንትን ተሰስተ ከአው ተፈጥሯል ማህበር ናቸው ቃለ መሸጥ ነው መጣኔ ምን ያህል ሰው ይሆናል ማህበር ውስጥ 20 ሰው ነው 20 ሰው 20 አሃ ስለዚህ ስንት ጊዜ ሆነ ከተደራጁ 25 አመታችን 25 አመት አዎ ረጅም ጊዜ ነው በጣም ረጅም ጊዜ ነው ታይም ይሄን ሁሉ መሶብ የድሮ መሶብ ወርቅ አሁን ይሄን ለመስራት ምን ያህል ጊዜ ፈጀ ድሮ ነው እንጂ አሁን ይሄን ሰራ ያለው ሌላ ነገሮች እንሰፋለን እንጂ እናሰራለን ይሰራሉ ጠረጴዛ የሚባል ነበረ በዚህ አይነት ትልቅ ይሰራሉ ምን ሰፋ አሁን ግን አይሰራም ደግሞ ምሰራም ያለ አይመስልም ማን ይችላል ሆነ እንችል ማን ሰፋማ ገበያው እንዴት ነው ገበያ ጥሩ ነው ቆንጆ ነው ማሻአላ ቆንጆ ነው ይሸጣል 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 እንዚ ሙዚየምም ስላለ ከላይ ሙዚየሙን ለመጎብኘት የሚመጡ ሰዎች አው ይገዛሉ እንግዳ ተቀላል ይገዙና ገዛሉ ፈረንጆቹ ሁሉ እንግዳ ይመጣል ይመጣል የትም ሀገር ውጭ ሀገር ሲመጡ መተው ይገዛሉ ዝና ራምቦ ሃውስ ነው ዛኛል ይገዛሉ የቆየም አለ ያረጀም ፈረንጅ ፈልገዋል አወጤ ያረጁትም ይፈልጋሉ ፈረንጅ ፈልገዋል ለዚህ ማለት ነው መቶ አመት የሆነው ሰፈቶች አረ አዎ ሰየቆያሉ ያረጁ ያምዛከ መቶ አመት የሆነው አንቆ ፈረንጅ እሱን እንጂ አዲስ አይገዛም አረ ገዛ አንቺ አይገዛም እኔ በተለይ መቶ አመት ሆነው የቆዩት የቆዩት በስ ይሄ እንጂ አይፈልጉ ልብስ እንኳን ድሮ ሻንጣ ነበራችም ሰፈት ነበር ትልቅ ነበር አሁን የለም እንጂ ራዝሙዳ ይባላል ትልቁ በዛ ነው የሚያስቀው በስፈት ስፈት ከበፊትም ጀምሮ አሁን በጣም ብዙ አገልግሎት የሚሰጠው ሳራሪ ላይ ድሮ መቼ ሻንጣ ነበር አልነበረም ራዝሙዳ ይባላል ትልቅ
بوك زنبيل بازين ሚታዩ ብዙ ነገሮች አሉባት ነው ብዙ ነገር ሌላው ደግሞ እንደዚህ ግንቦቹ በፊት እንደተሰሩት ራሳቸው እንደጠበቁ ሳይቀየሙ ይቆዩና ስጋ ቤት ነው ቤላ ሰላም ባትኩ ቤላ ቀናዋ ብለን ነበር أهون مسابل تم كترس مبهالة بعجروس لتلمدة فروت فروت باباي موز برتقال يبلا قشطة يبلا سلازي سن نجزا أو سن نجزا أمورا شو أو زجانو كذي بلا يين لما مور زينا أمورا مبلا يا وزلايش ولكن هناك بابا ين كيلو ميكا
همسا همسا نو متوزن موزن ثلاث كيلو موزن كيس ما لها قمدو من رقاته اللو ناي بزيبا كل وقت مدمي تنسى لما تو، إنقدر متى بيني البيئة نسون سلطة الرهون، هين وقالي مزارين إن ناتين سرال. ماشي، من دون بحالي مجبنا؟ بحالي مجبنا. بتأنت زي أنجت استجابة؟ أنجت تريت هلن؟ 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 عليش الله عليش بدن ببدأك أقول لك كيف تفعلت؟ لو قال مو يا مجمرة شنكرتي جابة شنكرتي جابة نس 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 هوا جربي ببالة أمير بزوك أمامي جابة بتا سار ببالة البنية كسار نس نشي تقول رازموت كريم الدش لا يعيش كريم هو ياسك بوطن هو هذا اللي هو نهين ياسك ميتشيني هذا بالك هذا بالك بربري ونانتي تعمل إن شاء الله سلازي عملت لين دزي درجة اندي سدانو اندي سدا بدنت أشوام من أنت درجوبت دز دز أداي هنا المالك نيا زونا جلك وش عشاي وتعلت كذي لايك على هم كوش عشا هاي سدي عليه هنا أشوام دزة تفرالي سلازي سكامي دار كبرس ندبك على يعني يوم سقاو أي بس هلا أي بس لا أي بس لي من الناس أهون أنجتون درقال مرتي بالا بدم بدرقال درقال أتمنى ما أدلم قدم داسة أنور تما أدلم بدم بدرقال أهون درقال أهون بهلا بقى ما تمرنا دور أنا تونو بني درقال بدم بني درقال مستمر تاتي لا
የኛን እንግዶች ጠርተን እናበላለን። እንጥራች? አዎ እንጥራች። ኦፍ ኦፍ اوف زي منجد هولتي تتعلوتن يا ميستارك منجدنا. اها لا من دون ميستارك او كاتشم منجد لهولتنا ما لا فيها الا هولتو متكررفه ودزيبي ودزيبي سنبابال اوفي الكوات تاركنا وي دسيلال بتا اهون تاركان دسيلال اسانم يزن ود بيتاچن نهدان انوستاتالن انوستاتالن ناغنياتالن اه ناغنياتالن وي دسيلال بتا منكون دسالش انكون ابرو دسالش حريف بنا بنا حريف بنا كونجو بنا تاريخو يادرغتي كونجونا حريف بنا تاريخو يادرغتي حريف يكناش انا استيش ادمي استيش زاري انشي انجدانش يا انجداون مرقات من مقبلو ببنا لاي انشي نش ماشي جبا ماشي باي لمرك مرك ماشي فاتوجي ماشي ادني استرش امين امين متن عنطاش امين يا عالم بيتي نوني سيساي امين لجوتش تلك درجه يدرسو امين اني باغدلكو تفطاري امين امين ابرو جامبري موتازي عروس موالا الزي gambari mautaze amazi matila anisanwenyeze ሁላችንም በጣም ደስ የሚል ነው ቆንጆ ነው ሁለተኛ ቀን ይዘናል አሁን ከዚህ በኋላ ያለው ወደ ጂቦታን ሄዳለን ሀረር የሰላም ሀገር የፍቅር ሀገር ናት የመቻቻል አሁን ጂቡ ጋር ሄደን ማየት ጂቡን ሰጣይ ባህር ከተማ መሄድ ይላል እንኳን ሰው ቀርቶ ጂቡን ለምዳል አይተን እንመለሳለን በጣም ጥሩ ሀረር እንግዲህ በዩኔስኮ ከተመዘገበችባቸው ነገሮች አንዱ የሰላም የፍቅርና የመቻቻል ከተማ በመሆኑና ሰው እንኳን ሰው ይቅርና ጂብ ያለምዳል አው እንደሄማ የታወቀ ነው አይደለ ስጋም ትሰጪዋለሽ እሺ ከሱ ጋር ትታወቃለሽ እሺ እሺ ፈጥያይ እንዴ ታዲያ እሺ የሀረር ጅቦችን እስቲ ያያይሽ አትፍሪ አይፈራ ምንም ስም አላቸው እኮ በስም እየጠራ ነው እየሚሰጣቸው ደራርቱስ ሰይጣናት አው ቆይ አሁን ሲጠራም ወንዱን ነው ወንዱን ነው ነይ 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 አይዞሽ ነይ አይነኩ እጅ በልት ያቺ ደም ሲቶ ነይ ሲቶ ነይ አለው ምንም ችግር የለም አይነካችሁ ረጅሙን ጣይ ወርደ መሬ ሆነ እቻ ነው አይ አይ ከገበሉ ታቤሉ ከገበሉ አቤ ይነካሁ ቤሉ
سمعتهم سماشة ديلا؟ سلام عليكم.